በአማራክልል ሰሜን ሸዋ ዞን በሸዋሮቢት ከተማ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ትናንት እሁድ የካቲት 24 ቀን 2016 ዓ.ም በድጋሚ እንደተከሰከሰ የተገለጸው የተኩስ ልውውጥ ከአምስት ቀናት በፊት በከተማዋ የተፈጠረውን ውጥረት ተከትሎ እንደመጣ የአሜሪካ ድምጽ ያነጋገራቸው ነዋሪዎች አመልክተዋል። ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ የጠየቁ የሸዋሮቢት ከተማ ነዋሪ በከባድ መሳሪያ ጭምር የታገዘ ውጊያ እንደነበር ገልጸዋል። በዚህም የሰላማዊ ሰዎች ህይወት ማለፉንና ንብረት መውደሙን ተቆመዋል። ከባድ መሳሪያ ዙ 23 ይተኮሳል ህዝቡ ቤት ላይ ነው የሚያርፈው። በከባድ መሳሪያ ብዙ ንጹሃን ተጎድቷል። አሁን አንዳንድ ቦታ ላይ ቤትም ላይ ያረፈበት ሁኔታ ላይ ያለው የኢትዮጵያ ነገር የሚያሳዝን ነው። አሁን ጠዋት ራሱ አንድ አራት አስከሬን ተነስተዋል። ህፃናቶች ናቸው። እንደውም አንድ 15 አመት ልጅ ነው። ሌሎችም እንዲሁ ተለቅተለቅ ያሉ ሰዎች ሞተዋል። አሁን ከዚህኛ ሰፈር አንድ አራት ሰው ተነስተዋል። ከመናኸሪያ አካባቢ ሽቅብ ማለት ነው። በጣም ከባድ ሁኔታ ነው ያለው። በደህንነት ስጋት ምክንያት ስም የማይጠቀስ ድምፅ የሚቀር ያሉ በግል ስራ የሚተዳደሩ የሸዋሮቢት ከተማ ነዋሪ ውጥረቱና ግጭቱ መባባሱን ገልጸው የሰው ህይወት ማለፉንም ተናግረዋል። የወደቁ ሰዎች እንዳሉ መረጃ አለን። በቁጥር ይሄ ነው ባይባልም ወደ መናኸሪያ አካባቢ አንድ ሶስት ሰዎች ወድቀዋል የሞቱ። ወደ ገና ጣቢ አካባቢ ሸገር ካሴ አካባቢ አንድ ቁጥር ግን ይሄን ያህል ነው የሞተው ተብሎ ማወቅ አልተቻለም። ሁላችንም መንቀሳቀስ ስላልቻለን ሌሊቱን ጋብ ብሎ ቆይቶ ዛሬ ሰኞ ጠዋት በድጋሚ ውጊያው ቀጥሎ እንደነበር ነዋሪው አያይዘው ገልጸዋል። ሸዋሮቢትን ጨምሮ ከከተማዋ ወጣ ባሉ የቀወት ወረዳ ገጠር ቀበሌዎች ላይም በመንግስትና በፋኖ ታጣቂዎች መካከል ለሳምንት የዘለቀ ውጊያ እንደነበር በደህንነት ስጋት ስማቸው በይፋ እንዳይገለጽ የጠየቁ ሌላው የከተማዋ ነዋሪ ይናገራሉ። ዞሮ ስምንት ቀኑ እኮ ነው። ነገ ማክሰኞ ስምንት ቀኑ ሸዋሮቢት ሙሉዋን መለዋስ አይቻልም። ሙሉ ሁሉንም ቀበሌ እንዳለ ኮቶረዳን ከተማውም እንዳለ ስምንት ቀኑ ሰው አይወጣም። በግር ነው ለያውም አይወጣም። ሲወጣም ልጆች እናንተ ፋኖናችሁ በሚባል ከተቀጣል። በጉዳዩ ላይ ከሸዋሮቢት የመጀመሪያ ደረጃ ሆስፒታል መረጃ ለማግኘት ያደረግነው ሙከራ ስልክ ባለመስራቱ አልተሳካም። ወደ ከተማዋ ከንቲባ ዘላለም መኮንን የእጅ ስልክ ላይ ደውለንም ስልካቸው አልተነሳልንም። በጽሁፍ መልእክት ልከንላቸውም ምላሽ አልሰጡንም። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በቅርቡ ለአሜሪካ ድምጽ በሰጡት መግለጫ ግን ሰራዊቱ ሲቪሎችን ለመጠበቅ ህጎች አሉት፣ የጦር ሰራዊቱና አጠቃላይ የመንግስት የጸጥታ ኃይል እስካሁን በተደረገው ውጊያ በሰላማዊ ሰዎችና በሲቪል ተቋማት ላይ ጥቃት አልሰነዘረም ማለታቸው ይታወሳል። መከላከያ ሰራዊቱ እርምጃ የወሰደው ጥቃት በፈጸሙበት ጽንፈኛ ኃይሎች ላይ ነው ያሉት ሚኒስትሩ ሲቪሎችን ኢላማ ያደረገ ጥቃት ተፈጽሞ ከሆነ ተጣርቶ እርምጃ እንደሚወሰድ አስታውቀው ነበር። በከተማዋ መደበኛ እንቅስቃሴ መቋረጡን ካነጋገርናቸው ነዋሪዎች አንዱ ገልጸውልናል። ህዝብ አይንቀሳቀስም። አሁን መብራትም ቆሟል፣ ውሃም የለም። አሁን ያለው ሁኔታ በቃ በዚሁ ከቀጠለ ህዝቡ የሚበላውም ሊያጣ ይችላል። ከዚህ በኋላ ሰርቶም የሚበላ የለም።